ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን የሆን መረጃ ዜናዎች ይዘን መተናል በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከለ አርስቶቹን በማስቀደም እንጀምራለን አብራችሁ ቆዩ የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አቶ አበራ አዳሙ የቀብር ስነ ስርዓትን በተመለከተ ያገኘነውን መረጃ የምንነግራችሁ ይሆናል በትግራይ ክልል የተመጣጠነ ምግብ ጥረት በከፍተኛ ሁኔታ እየጨመረ ስለመሆኑ ተሰምቷል ይህን መረጃ ይፋ ያደረገው አካል ዝርዝር ነገር አውጥቷል እንመለስበታለን በትግራይ ክልል ጉዳይ ጆ ባይደን ከ3ተኛ ወገን ጋር መወያየታቸው ተሰምቷል አመሆኑ ጆ ባይደን በትግራይ ጉዳይ የመከሩት 3ተኛ ወገን ማን ነው ምላሹን ይሰጣል የህዝብ ተወካዮች ምክር ቤት የህወሓትና ሸኔን በሽብርተኝነት መፈረጅ ጉዳይን በተመለከተ ነገ ይሰበሰባል ስለመባሉ እንዲሁም የተለያዩ የፖለቲካ ፓርቲዎች በጉዳዩ ላይ ሰጡት የተባለውን አስተያየት የብዙዎችን ትኩረት ስቧል። ኢዜማ በጉዳዩ ላይ አስተያየት ከመስጠት ተቆጥቧል ከሚለው እስከ ውሳኔው ለውጥ አያመጣም የሚል ምላሽ እስከሰጠው ፓርቲ ሰፋ ያለ ዘገባ ይዘናል። ከቤተክርስቲያን ግቢ ውስጥ ተቆፍሮ የወጣ ብዛቱ 624 የሆነ የዙ 23 ተተኳሽ ጥይት አነጋጋሪ ሆኗል። ነገሩ የተፈጠረው የትኛው ቤተክርስቲያን ነው? እንዴትስ ተተኳሽ ጥይት ተገኘ? ምላሹን ነግራችሁ። የትግራይ ክልል ዋና ስራ አስፈጻሚ የነበሩት ዶክተር ሙሉ ነጋ ከሀላፊነታቸው ተነስተው በሌላ መተካታቸው ተሰምቷል። በዚህም ላይ የምንላችኋለን። ታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር የነበሩት አቶ አበራ አዳሙ የቀብር ስነ ስርዓት ነገ ይፈጸማል ተባለ። በነገው ዕለት የቀብር ስነ ስርዓታቸውን አስመልክቶና ሙሉ ዝግጅቱ በድሮ ጊዮን ሆቴል አደባባይ ከተከናወነ በኋላ በካቴድራል ጊዮርጊስ ቤተክርስቲያን ስርዓተ ቀብሩ የሚፈጸም መሆኑን የአማራ ክልል ፖሊስ ኮሚሽን የባህር ዳር ፖሊስ መምሪያ አሰራጨው የሐዘን ጥሪ መልእክት ያስረዳል። የቀድሞ የአማራ ክልል ፖሊስ ኮሚሽነር ትላንት ጠዋት አመመኝ ብለው ወደ ሆስፒታል ከሄዱ በኋላ በሕክምና ላይ እንዳሉ ህይወታቸው እንዳለፈ መገለጹ አይዘነጋም። በትግራይ የተመጣጠነ ምግብ ጥረት በከፍተኛ ሁኔታ እየጨመረ መሆኑን ድንበሬለሹ የሐኪሞች ቡድን ገለጸ። የዓለም አቀፉ ድንበሬለሽ ሐኪሞች ቡድን ሪፖርት በትግራይ ክልል በከፍተኛ ሁኔታ በምግብ ጥረት የተጎዱ ታዳጊዎችን ማግኘቱን ይፋ አድርጓል። የዓለም ምግብ ድርጅት በዚህ ሳምንት መጀመሪያ ላይ በትግራይ 91% የሚሆነው ህዝብ ያስቸኳይ የምግብ እርዳታ ፈላጊ ነው ሲል አሳውቋል። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ የትግራይ ክልል በቂ የሰብአዊ እርዳታ ባይቀርብም የኢትዮጵያ መንግስት ጥረት ግን የሚበረታታ ነው ማለት ይታወሳል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ሚያዝያ 4 ቀን 2013 ዓ.ም ትግራይን በተመለከተ ባወጣው ሪፖርት በክልሉ የተፈጠረውን ሁኔታ ተከትሎ ከፍተኛ የሰብአዊ ቀውስ መከሰቱን አስታውሷል። ኤምኤፍኤስ እንዳለው ከሆነ በትግራይ ገጠራማ አካባቢ በሚገኙ ክሊኒኮች ክትትል ከተደረገላቸው ህጻናት መካከል 3 እጅ የሚሆኑት በምግብ እጥረት ተጎድተዋል። ድርጅቱ አክሎም የዕለት እርዳታ ከዋና ከተሞች በዘለለ ወደ ገጠሪቱ የትግራይ ክልል የሚደርስ ሰው በአነስተኛ መጠን መሆኑንም ገልጿል። አንዳንድ ቤተሰቦች በቀን አንዴ ይመገባሉ ያለው ሪፖርቱ በብዛት ዳቦ ብቻ እንደሚበሉ ማክሏል። ድንበሬለሽ የሐኪሞች ቡድን እንደገለጸው የዝናብ ወቅት እየደረሰ ሲመጣ የሚካሄደው ጦርነት ገበሬዎቹን ወደ ማሳቸው ከመሄድ በመከልከል ሁኔታው እየከፋ ሊመጣ እንደሚችል ተንብዩዋል። በትግራይ እስካሁን ድረስ ከፍተኛውን የሰብአዊ እርዳታ የሚያቀርበው መንግስት መሆኑን ከዚህ ቀደም መግለጹ ይታወሳል። የህፃናት የተመጣጠነ ምግብ እጥረት ከቦታ ቦታ ቢለያይም ባለፉት ወራቶች አጣዳፊ የተመጣጠነ ምግብ ጥረት በትግራይ የጨመረ መምጣቱን የድንበሬለሹ ሐኪሞች ድንገተኛ ቡድን አስተባባሪ ቶማሶ ሳንቶ ይናገራሉ። ብዙ ቤተሰቦች የሚገኙበት የምግብ ጥራትና ብዛት መቀነስ ብዙዎች በቀን አንድ ጊዜ ብቻ መመገባቸውን በምክንያትነት አቅርበዋል። በክልሉ የሰብአዊ እርዳታ ለማሳደግና ተደራሽነቱን ለማስፋፋት የሚጠይቅ አስቸኳይ ፍላጎት አለ ብለዋል ሳንቶ። ድንበሬለሹ የሐኪሞች ቡድን በአሁኑ ወቅት በአዲግራት፣ አክሱም፣ አድዋ፣ አቢ አዴ፣ ሽሬ፣ ሽራሮ፣ ሁመራና ዳንሻ ከተሞች የሕክምና አገልግሎት እየሰጠ ይገኛል። ከ2001 መጀመሪያ ጀምሮ የተንቀሳቃሽ ቡድኖችን እንቅስቃሴ ወደ ገጠር ከተሞችና ተራራማ አካባቢዎች እያስፋፋው ነው ብሏል። ከዚህ ቀደም የኢትዮጵያ መንግስት ለትግራይ ክልል ከውጭ የሰብአዊ እርዳታ ድርጅቶችና ሀገራት በኩል የሚጠበቀው እርዳታ በጊዜ ባለመድረሱ 40 ቢሊዮን ብር ወጪ ማድረጉን አስታውቆ ነበር። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሰብአዊ እርዳታ ሰጪ ድርጅቶች ከዚህ ቀደም ያጋጠማቸው የነበረውን ረዥም የፈቃድ አሰጣጥ ሂደት በማቃለል አሁን በትግራይ
ክልል ለመንቀሳቀስ ለሚመለከተው አካል በማሳወቅ ብቻ እርዳታውን ለተጠቃሚዎች ማድረስ የሚችሉ መሆናቸውን ገልጸዋል። ራቅ ብለው በሚገኙና አመቺ ሁኔታ በሌለባቸው የተወሰኑ አካባቢዎችም ጭምር እርዳታውን ለማድረስ በሲቪልና ወታደራዊ በቅንጅት የሚሰራበት ሁኔታ እንደተመቻቸም አሳውቀዋል። ሚኒስትሩ በገለጻቸው ለ3.5 ሚሊዮን ዜጎች እርዳታውን ማድረስ መቻሉ ከተሰራጨው እርዳታ ውስጥ 70% በመንግስት መሸፈኑን ጨምረው አስረድተው ነበር። ባሶሳ መንበረ ሰላም ቅዱስ ገብርኤል ካቴድራል ግቢ ውስጥ ከ35 ዓመታት በላይ ተቀብሮ የኖረ ከ624 በላይ የዙ 23 ተተኳሽ ጥይት ተገኝቷል ተባለ። ከ35 ዓመት በላይ ተቀብሮ የኖረው ጥይት በልማት ስራ ተቆፍሮ ነው የተገኘው። ያሶሳ ሀገረ ስብከት ስራ አስኪያጅ መላከ ጻይ ቆሙስ አባ ዘካርያስ ጸጋው ይሄንን ብለዋል። አካባቢው ከዘመነ ደርግ በፊትም ሆነ በኋላ የጦር ሰፈር ነበር። የተለያዩ የጦር መሳሪያዎች ማከማቻ ቦታም ነበር። ከመለከተው የመንግስት አካል ጋር በመነጋገር ቦታው ለቤተክርስቲያን አምልኮ ተሰጥቷል ያሉት ቤተክርስቲያኗ ቦታውን አስከብራ በመቆየቷ ከ35 ዓመት በላይ ተቆጥሮ የቆየ ጥይት ነው ብለዋል። ጥይቱ በዚህ መንገድ የተገኘ መሆኑን ንብረተሰቡ ሊያውቅ ይገባል ያሉት ያሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ቡሽራ አልቀሪብ ስለ ጉዳዩ ሲያብራሩ ይሄንን ብለዋል። ቦታው ለቤተክርስቲያን ልማት ከመዋሉ በፊት የደርግ 47ኛ ክፍለ ጦር የነበረበት ቦታ ነው። የተለያዩ ጦር መሳሪያዎች ማከማቻ ሰፈር ነበር ብለዋል። ዛሬ የተገኘው የዙ 23 ተተኳሽ ጥይት በቁጥር 624 በላይ የሚሆነና ከ35 ዓመት በላይ በመሬት ውስጥ ተቀብሮ የተገኘ የበሰበሰና አገልግሎትም የማይሰጥ ነው የተባለው። አካባቢው የቀድሞ ጦር ሰፈር መሆኑን በመረዳት ህብረተሰቡ እነቱን ሊረዳ ይገባል፣ ሁኔታውንም በሌላ መንገድ ሊወስደው አይገባም ሲል ያሶሳ ከተማ አስተዳደር ኮሚኒኬሽን ጽፈት ቤት ያወጣው መረጃ ያመለክታል። በትግራይ ጉዳይ ጆ ባይደንና ልዑል አልጋውራሽ መሐመድ ቢን ዛይድ ተወያዩ። የአሜሪካው ፕሬዚዳንት ጆ ባይደን ከተባበሩት አረብ ኤሚሬትስ ልዑል አልጋውራሽ መሐመድ ቢን ዛይድ ጋር በስልክ በትግራይ ጉዳይ ላይ ተወያይተዋል። የአሜሪካው ፕሬዚዳንት ከልዑል አልጋውራሽ ጋር የተወያዩት የተባበሩት አረብ ኤሚሬትስ 50ኛ ዓመት የነጻነት ቀንን በማስመልከት ነው የተባለው። የሁለቱ ሀገራት መሪዎች ስለ ቀጠናውና ስለ ዓለም አቀፍ ችግሮች የተወያዩ ሲሆን የትግራይ ጦርነትን በሚመለከትም ተወያይተዋል። በተለይም መሪዎቹ በትግራይ ክልል በጦርነት ምክንያት የተከሰተው የሰብአዊ እርዳታ ቀውስ ለመፍታትም አውርተዋል ነው የተባለው። ከወራት በፊት በተለያዩ ሀገራት ስለ ትግራይ ጦርነት አስመልክቶ የተደረገው ሰልፍ የተባበሩት አረብ ኤሚሬትስ ከኤርትራ መንግስት እኩል ተወቃሽ እንደነበረች የሚዘነጋ ጉዳይ አይደለም። የተባበሩት አረብ ኤሚሬትስ በትግራይ ጦርነት ላይ ከኢትዮጵያና ኤርትራ መንግስት ጎን በመሰለፍ እንዲሁም ድሮን በመስጠት ድጋፍ አድርጋለች ተብላም ትታማለች። ዘገባው የአውሎ ሚዲያ ነው። ዶክተር አብርሃም በላይ የትግራይ ክልል ግዚያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሾሙ። ዶክተር አብርሃም ላለፉት 6 ወራት የግዚያዊ አስተዳደሩ ዋና ስራ አስፈጻሚ በመሆን ሲያገለግሉ የነበሩት ዶክተር ሙሉ ነጋን በመተካት ነው በዋና ስራ አስፈጻሚነት የተሾሙት። ዶክተር ሙሉ ለምን ከሀላፊነታቸው እንደተነሱ የተገለጸ ነገር የለም። ዶክተር አብርሃም የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው ሲያገለግሉ ነበር። የትግራይ ብልጽግና ፓርቲ ፕሬዝዳንትም ናቸው። የፓርቲው ጽፈት ቤት ኃላፊ ሆነው በቅርቡ የተሾሙት አቶ ሀፍታይ ገብረ እግዚአብሔር መልካም የስራ ዘመን እንዲሆንልዎት እመኛለሁ ሲሉ ለዶክተር አብርሃም መልካም ምኞታቸውን በፌስቡክ ገጻቸው ባሰፈሩ ጽሑፍ ገልጸዋል። ዶክተር ሙሉ ነጋ ባሳለፍነው ወር ህዳር መባቻ ነበር ዋና ስራ አስፈጻሚ ሆነው በጠቅላይ ሚኒስትር አብይ አህመድ የተሾሙት። ሹመቱ የፌዴሬሽን ምክር ቤት በክልሉ የሚያቋቁመውን ጊዜያዊ አስተዳደር አስመልክቶ ባጸደቀው ደንብ መሰረት የተሰጠ ነበር። ሆኖም ይህ ዜና እስከተጠናቀረበት ጊዜ ድረስ የዶክተር አብርሃም ሹመት በጠቅላይ ሚኒስትሩ ስለመሰጠቱ የተገለጸ ነገር የለም። ዶክተር ሙሉ ከአሁን ቀደምም ከኃላፊነታቸው ተነስተዋል የሚል መረጃዎች በማህበራዊ ሚዲያዎች ይዘዋወሩ ነበርም። የፖለቲካ ፓርቲዎች ህወሓትንና ሸኔን በሽብርተኝነት የመፈረጅ ውሳኔ ዘግይቷል አሉ። የሚኒስትሮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ህወሓትንና ኦነግ ሸኔ የተባሉ ድርጅቶችን በአሸባሪነት ለመፈረጅ ያሳለፈውን ውሳኔ የዘገየ ነው ሲሉ የተለያዩ ፖለቲካ ፓርቲዎች ገልጸዋል። ምክር ቤቱ ቅዳሜ ሚያዝያ 23 ቀን 2013 ዓ.ም በድርጅቶቹ ላይ ያሳለፈው የውሳኔ ሀሳብ ቀድሞ ተላልፎ ቢሆን ኖሮ አገሪቱ ውስጥ በአሁኑ ጊዜ እየታየ ያለውን የዜጎች ሞት፣ መፈናቀልና የንብረት ውድመት በከፍተኛ ሁኔታ
መከላከል ይቻል እንደነበር ፓርቲዎቹ ገልጸዋል። እነዚህ ድርጅቶች ከጀርባቸው የፖለቲካ አስተሳሰብን መነሻው ማድረግ የፖለቲካ አላማን ወይም ግብን ለማሳካት በአገሪቱ የተከሰቱ ላሉ የዜጎች ህይወት መጥፋት፣ መፈናቀልና የሀብት ውድመት በእቅድ በሀብት በገንዘብ በሚዲያና በሰው ኃይል እገዛ በማድረግ ፈጻሚና አስፈጻሚ መሆናቸውን አመልክተዋል። በዚህም ድርጅቶቹ ሲፈጽሙና ሲያስፈጽሟቸው የነበሯቸው ተግባራት የሽብር ወንጀል መሆናቸውን በመጥቀስ የሽብር ወንጀልን ለመቆጣጠርና ለመከላከል በወጣው አዋጅ ቁጥር 1172 ህዝባር 2012 አንቀጽ 23 መሰረት በሽብርተኝነት መፈረጅ አለባቸው ሲል ውሳኔውን ለህዝብ ተወካዮች ምክር ቤት መርቶታል። በሽብርተኛ እንዲፈረጁ የቀረቡትን ድርጅቶች አስመልክቶ ምክር ቤቱ በፓርላማው እንዲጸድቅ ያቀረበውን ውሳኔ እንዴት አገኛችሁት? ምንስ ይዞ ይመጣል? ሲል ሪፖርተር ለተለያዩ ፖለቲካ ፓርቲዎች ጥያቄ አቅርቤያለሁ ብሏል። የትግራይ ዲሞክራሲያዊ ፓርቲ ትዴት ሊቀመንበር ዶክተር አረጋይ በሬ ከጉዳዩ አስፈላጊነት አንጻር የእኛ ፓርቲ ድርጅቶቹ በአሸባሪነት መፈረጅ ላይ ምንም ጥያቄና ጥርጥር የለውም፣ እንዲያውም ዘግይቷል ብለዋል። እነዚህ ድርጅቶች ቀድሞውንም በሽብርተኝነት ቢሰየሙ ኑሮ አገሪቱ አሁን የገባችበት ቀውስ ውስጥ አትገባም ነበር ብለዋል። በተለይ ህወሓት ራሱ ያረቀቀውን ህገ መንግስት ጥሶ መቀሌ ሲመሽግና በአገሪቱ መከላከያ ሰራዊት ላይ ጥቃት ሲያደርስ በአሸባሪነት ለመሰየም ይህንን ያክል ጊዜ መጠበቅ አልነበረበትም በማለትም ተናግረዋል። የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ የድርጅቶቹ በአሸባሪነት መሰየም በጣም የዘገየ ውሳኔ ነው በማለት ገልጸዋል። ህወሓትና ኦነግ ሸኔ አሸባሪ በማለት መፈረጅ በቀጣይ መሰል አሰቃቂ ድርጅቶች እንዳይሳተፉ እድል እንደሚሰጥ፣ በመንግስትም ሆነ በሌሎች አካላት የመጠቃት ስሜት እንደተሰማቸው፣ ድርጅቶቹን ሲቀላቀሉ የነበሩ ወጣቶችን ቁጥር ለመገደብ ከፍተኛ ሚና እንደሚኖረው ዋና ጸሐፊው አስረድተዋል። በተጨማሪም ውሳኔው ከጎረቤት ሀገሮች ጋር የጸረ ሽብርተኝነት ስምምነት በማድረግ ቀጠናዊ ትስስርና ትብብርን ለማጠናከር እንዲሁም መንግስት ከህወሓት ጋር ተደራደር ብለው ግፊት የሚያደርጉበት ዓለም አቀፍ ተቋማትና መንግስታትን እንዴት ከሽብርተኛ ጋር እደራደራለሁ ብሎ መልስ ለመስጠት አመቺነት እንዳለውም ገልጸዋል። ይሁን እንጂ ይህ ለህዝብ ተወካዮች ምክር ቤት የተላከው ውሳኔ የዘገየ በመሆኑ ምክንያት ድንበር ላይ ሆኖ አገሩን ሲጠብቅ በኖረው የሰሜን እዝ መከላከያ ሰራዊት ላይ ጥቃት ሊደርስ ችሏል ብለዋል። ዋና ጸሐፊው በሌላ በኩል በአገሪቱ በተለያዩ አካባቢዎች አንዱን ሀዘን በሌላ ሀዘን ለማስረሳት ቦታ እየቀያየሩ ንጹሐን ዜጎች ላይ ግፍ ሲፈጽሙ ዝምታ መብዛቱ በመንግስት መዋቅር ውስጥ ድርጊቱን የሚፈልግ አካል አለ የሚል ጥያቄ እንዳጫረባቸውም ተናግረዋል። ምንም እንኳን አዋጁ አስፈላጊ ቢሆንም በቀጣይ በህዝብ ተወካዮች ምክር ቤት ጸድቆ ወደ ስራ ሲገባ ምርጫ እየደረሰ በመሆኑ መንግስት አጋጣሚውን በመጠቀም የፖለቲካ ፓርቲዎችን ባልተገባ ድርጊት ውስጥ ተሳተፋችሁ በሚል ሌላ ስም እየሰጠ ችግር ውስጥ እንዳይከታቸው ስጋት እንዳላቸው ገልጸዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ የበላይ ኃላፊዎች በጉዳዩ ላይ አስተያየት እንዲሰጡ ተጠይቀው መልስ ከመስጠት ተቆጥበዋል። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ ዩሱፍ ኢብራሂም አገሪቱ ከገባችበት ችግር እንድትወጣ ፓርቲያቸው በተደጋጋሚ ሲጠይቀው የነበረ እንደሆነ በመግለጽ ውሳኔው ዘግይቶ ቢመጣም አስፈላጊ ነው ብለዋል። መንግስት ከሌሎች ሀገሮች ጋር ጸረ ሽብር ትብብር በመፍጠር ድርጅቶቹ ሊያገኙ የሚችሉትን የፋይናንስና ሌሎች ድጋፎች በማቋረጥ እየደረሱ ያሉ ጥቃቶችንና ውድመቶችን ለመቀነስ እንደሚችል አስረድተዋል። ይሁን እንጂ መንግስት የድርጅቶቹን በአሸባሪነት መሰየም ተከትሎ በየሰበቡ አፈና እንዳይኖር የህግና የደህንነት ተቋማትን በሚገባ ማጠናከር እንደሚያስፈልግ ጠቁመዋል። በቀድሞ የጸረ ሽብርተኝነት አዋጅ ቁጥር 652 ህዝባር 2001 ላይ ሲደረጉ የነበሩ የአፈጻጸም ክፍተቶችን በመጥቀስ በአዲሱ አዋጅ አማካኝነት በሽብርተኝነት ከተሰየሙ ድርጅቶች ጋር በማስተሳሰር በፖለቲካ አመለካከታቸው ከመንግስት በተቃራኒ የሚንቀሳቀሱ አካላትን ከማጥቃትና ለጊዜያዊ የፖለቲካ ፍጆታ ወይም ትኩሳት ማለዘቢያ ከመጠቀም መንግስት እንዲቆጠብ ጠይቀዋል። በሌላ በኩል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የድርጅቶቹ በሽብርተኝነት መሰየም ለውጥ ያመጣል የሚል እምነት እንደሌላቸውና አስፈላጊነቱም እንዳልታያቸው ተናግረዋል። የኢትዮጵያ ችግር ለበርካታ ዓመታት የቆየ የፖለቲካ ችግር በመሆኑ በውይይት ካልተፈታ አዋጅ ኖረም አልኖረም ጦርነቱ ይቀጥላል፣ በየጥጉ እንታገላለን ብለው የመሸጉ አካላት የሚገፋ ይመስለኛል ብለዋል። መንግስት በሽብርተኝነት እንዲሰየሙ በቀረቡት ድርጅቶች ስም የፖለቲካ አቋማቸውን የሚያራምዱ ሰዎችን መቆጣጠሪያ መሳሪያ እንዳያደርግ ስጋት አለኝ ሲሉም አክለዋል። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁርዴሳ በሽብርተኝነት እንዲሰየሙ የቀረቡት ድርጅቶች የፈጸሟቸውን ወንጀሎች ለመጻፍም ለመናገርም የሚከብዱና ዘግናኝ እንደሆኑ፣ አንዳንዶቹ በአደባባይ የማይነገሩ ወደፊት ቀስ በቀስ ይታወቃሉ ተብለው የተያዙ እንደሆነም ገልጸዋል። በመሆኑም ፍረጃው የዘገየ ቢሆንም አሁንም ለመንግስት እጅግ ጥሩና ምቹ የሆነ የህግ ማዕቀፍ እንደሚሰጥም ተናግረዋል። ከፖለቲካ ፓርቲዎች የሚነሳውን ስጋት አስመልክቶ ላረጋግጥ የምፈልገው ነገር ሰዎች በሰላማዊ መንገድ ሀሳባቸውን በመግለጻቸው ምክንያት ተፈርጀው ሽብርተኛ ናቸው
ናቸው ወይም ሽብርተኛ ጋር ይሰራሉ ተብለው ሊጠየቁ አይችሉም ብለዋል። የህዝብ ተወካዮች ምክር ቤት በሁለቱ ድርጅቶች ላይ ሚኒስትሮች ምክር ቤት ያሳለፈውን ውሳኔ ለመቃወም የሚያስችል ማንኛውም ማስረጃ ያለው አካል የተቃውሞ ሀሳብ እንዲያቀርብ ሰኞ ሚያዝያ 5 2013 ዓ.ም ጀምሮ የሰጠ የአቤቱታ ማቅረቢያ 48 ሰዓት ረቡዕ ሚያዝያ 27 ቀን 2013 ዓ.ም አመሻሹ ላይ ይጠናቀቃል። የህዝብ ተወካዮች ምክር ቤት ነገ ሐሙስ ስብሰባውን ያካሂዳል ተባለ። የነገው 6ኛ ዓመት የሥራ ዘመን 13ኛ መደበኛ ስብሰባ ነው። አጀንዳዎቹም ምክር ቤቱ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የሚኒስትሮች ምክር ቤት ያቀረበውን የውሳኔ ሀሳብ መርምሮ ውሳኔ እንደሚያሳልፍ ይጠበቃል። የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ የኢትዮጵያ በውጭ አገር ሥራ ስምሪት አዋጅ ቁጥር 923 ህዝባር 2008ን ለማሻሻል ያቀረበ ረቂቅ አዋጅን መርምሮ ያጸድቃል ተብሎ ይጠበቃል። የ6ኛ ዓመት የሥራ ዘመን 12ኛ መደበኛ ስብሰባ ቃለ ጉባኤን መርምሮ ያጸድቃል ተብሎም ይጠበቃል።